ስም ማነው? ወሊ ጃሪ። እህ? ወሊ ጃሪ። ወሊ ጃሪ። ደና ነግና? አለን። ወሊ ጃሪ። አዎ ወሊ ጃሪ። አዎ። ሰዓት ግን በጣም ሲያሰኝ ሰዓት ነው። ሰዓት በጣም። አዎ። በጣም አሪፍ። ምንድን ነው ያልከኝ ነበር? አሁን የቡና ወደ አይደለም። ሰዓቱ? አዎ የፈረንጅ ነው የሰጠው። ፈረንጅ ነው የሰጠው? አዎ። መች ነው የሰጠው? ሶስት ወር አንተ እዚህ ነው የምትኖረው አይደል? አዎ። ወደ ጅንካ ሄደህ ታውቃለህ? አዎ አውቃለሁ። መቼ ትሄዳለህ? ገበያ ቀን ጅንካ ሄደህ ትሄዳለህ? ሄደህ ትመለሳለህ እኮ። ምንድን ለመግዛት ነው የምትሄደው? የቡና የጎመን የትቦሃ ትምባሆ ባራባራ ትናዳም ባራባራ ምንድን ነው? በርበሬ ጤናዳም እሺ። ሽንኩርት እሺ። ሌላ ቆይ ስማ፣ ምንድን ነው ገምቻላ? እኔ አላውቅም። ምንድን ነው የቡና ገለባ? ኦኬ። ስማ እንጂ ስኳርስ? ስኳር አይፈልግም። ምንም አያደርግልህም። ሙርሲ ስኳር አይፈልግም። በጣም ጎበዝ። እኛ እኔ የተበላሸ ነው። እናንተማ እኔ የምልህ ከዛ ዘይትስ? ዘይት በጣም ወዳል። ትወዳል? ወዳል በላው። እሺ በቃ ደህና ነህ ግን? የኔ ማን ነው ስሜ? ወሊ ጃሪ። አረ የኔ ረሳ። አረ ተው ረሳ። አረ ተው ያውራ። እሺ ቴዲ ነው? ቴዲ ቴዲ። እሺ የስ ታንክ ዩ። እሺ እሺ።